ተመልካቾቼ እንደምን ዋላችሁ? የአሁኑ ጥያቄ እኛ ኢትዮጵያ ስንኖር ብዙ የዱቄት አይነቶች አሉ በቤት ውስጥ የምናዘጋጃቸው ማለት ነው። እኔም አሁን ልክ እንደ ኢትዮጵያ ያልኩኝ የኢትዮጵያን አስመስዬ ስለበሶ ማሰራር ስለበርበሬም የመሳሰሉትን ዱቄት ነገሮችን እያሳየሁ ሰርቻለሁ ማለት ነው በተግባር። አሁን ያንን በመመልከት ምን ብለው ጠይቀውኛል እህቶቼ ማለት ነው። ማማዬ ለምሳሌ አሁን ሽሮ አፈጫጭን በሶ አፈጫጭን የመሳሰሉትን አሳይተሽናል። ግን እንደ ኢትዮጵያ ለበሶ የሚሆኑት ለበርበሬ የሚሆኑት ለሽሮ የሚሆኑን ነገሮች ካላገኘን እንዴት አድርገን ከኢትዮጵያ ውጭ የምንኖር ሰዎች እናዘጋጅ መላለሽ ወይ የሚል ጥያቄ ነው። ጥሩ ጥያቄ ነው። አዎ ምንድነው እኛ ያገራችንን ጣዕም አሰራር እንወዳለን እና በዛ መልኩ እንጠቀማለን። አልፎም ካልተቻለ ደግሞ ከሀገራችን ይዘን ነው የምንመጣው። እና ታዲያ ሀገራችንን የሚተካ የምንኖርበት አካባቢ ካለ ያንን እንሞክራለን። የምችለውን ያህል ለመግለጽ እሞክራለሁ። እናንተም ታግዙኛላችሁ ማለት ነው። የሚወስነው ምንድነው? የምንኖርበት አካባቢ ነው የሚወስነው። እና እንደ ማስተዋሻ እንዲጠቅመን ብዬ እንደ መነሻ ይችን ጽፌያለሁ። ከኢትዮጵያ ውጭ የምንኖር ኢትዮጵያውያን በምንኖርበት አካባቢ ማግኘት የምንችላቸውን ግብአቶች ተጠቅመን በቤት ውስጥ ለተለያዩ ምግብ መስሪያ የሚያገለግሉንን የተለያዩ ዱቄቶች እንዴት አድርገን እንደ ሀገራችን ማዘጋጀት እንችላለን? ማማዬ መላለሽ ወይ እስቲ ንገሪን፣ እስቲ መላስጭን የሚል ጥያቄ ነው። እውነት ነው። እኔ ያለሁበት ከኢትዮጵያ ውጭ ነው። ያስቸግራል ካልተገኘ ማለት ነው። ሽሮአችንም ሆነ በርበሬያችን ሌሎች ነገሮቻችንም ካላገኘን ለማዘጋጀት ያስቸግራል። ስለዚህ መጀመሪያ ይሄንን ለማዘጋጀት ለመስራት ከመፈለጋችን በፊት ያለንበትን አካባቢ ማጥናት ያስፈልጋል። እንችላለን አንችልም፣ ማስፈጫለን የለንም የሚለውን እናጠናለን ማለት ነው። እንግዲህ ይሄንን መልስ ለመመለስ ምንድነው ማወቅ ያለብን? መጀመሪያ አንደኛ ተፈጭቶም ሆነ ተወቅጦ ወደ ዱቄትነት የሚቀይርልን መሳሪያ አለ ወይ ነው። ወፍጮ ችግራችን ነው እዚህ አካባቢ። እኛ ጋር ቢሆን እንደ አቅማችን እናዘጋጅና ወፍጮ ቤት ሄደን እናስፈጫለን ወይም በሙቀጫችን እንወቅጣለን። ማሽን ካለ በማሽናችን እንወቅጣለን። እዚህ እንደ ልብ ማሽኑ የቡናው የምኑ ይኖራል እንጂ በርከት ያለ ነገር ለማዘጋጀት መፍጫው መንገድ መሳሪያው የለንም። እንደየ እስቴቱ እንደየ አካባቢ ሊለያይ ይችላል፣ ሊኖር ይችላል። ስለዚህ ያላችሁ መጠቀም ትችላላችሁ ማለት ነው። እንግዲህ መፍጫውን በተመለከተ ይሄ ይሆናል። ሁለተኛው ለመስሪያ የሚሆኑ ግብአቶች ሊገኙ ይችላሉ ወይ ነው። ይሄን መጀመሪያ መጠየቅ አለብን ዱቄቶቹን ከመፈለጋችን በፊት። የግድ አዘገጃጀቱ እንደ ኢትዮጵያ መሆን አለበት የለበትም የሚለውን ማሰብ አለብን። ልክ እንደ ኢትዮጵያ ላይሆን ይችላል። ልንቀንስ ልንጨምር እንችላለን። ይሄንንም ቅድሚያ ማወቅ ያስፈልጋል። ግብአቶቹ ተዘጋጅተው ዱቄት ሆነው ብናገኛቸው የኛን አዘገጃጀት አስመስለን የምንጠቀምበት መንገድ አለ ወይ ነው። ይሄንንም ነው ማስፈጫ ከሌለ ምንም ነገር ከሌለ የምናደቅበት። ለምሳሌ በርበሬ ባዶውን ዛላውን ፈጭተው በየሱቁ ይገኛል። ያንን ወደ ዱቄትነት የተቀየረ በርበሬ ወይም የገንፎ እህል ገብስ ማለት ነው የቅመማ ቅመሞችም ይሁኑ እነዛን የምንጠቀምበት መንገድ አለ ወይ ነው። ቅመማ ቅመሞቹ ባለው ሁኔታ ልንጠቀም እንችላለን። ዱቄቶቹን ግን እንዴት አድርገን ነው የምንሰራው? ገብስ ብቻ ካገኘን አጃ ብቻ ካገኘን እንዴት እንደ ሀገራችን እንስራው የሚለውን ማወቅ ያስፈልጋል መጀመሪያ። እና ሌላው ከላይ የተጠቀሱትን ነገሮች ከተገነዘብን በኋላ አዎ ልንሰራቸው ወይም ላንሰራቸው እንችላለን ለማለት የዱቄቶችን ዝርዝርና አይነት ማወቅ ያስፈልጋል። አሁን ቀደም ሲል የዘርዘርኳቸውን ነገሮች ዱቄቶቹን ለማስፈጨት ፈልገን ነው።
ስለዚህ አዎ አሉ ማስፈጫም አለን ማናዘጋጅበት መንገድ አለ የተፈጩ ሚጥሚጣዎችን የተፈጩ በርበሬዎችን ምንም ካለቅመም ሊኖሩ ይችላሉ እነሱንስ እንደ ኢትዮጵያ አስመስለን ልንጠቀምባቸው ወይ እንችላለን ነው የሚለውን ላይምሯችን መልስ ካዘጋጀን በኋላ አዎ እንችላለን ባለው መስራት ይቻላል ከሌለ ምንም ማድረግ አይቻልም ማስፈጨት ካልቻል ምንም ማድረግ አይቻልም ከሆነም በሙቀጫ ነው በሙቀጫ ደግሞ በርከት ያለ ነገር ላንፈጭ እንችላለን ማለት ነው ይሁን ሁሉ ማገናዘብ ማወቅ ያስፈልጋል አዎ እችላለሁ እንዳካባቢ የምንል ከሆነ ልናዘጋጃቸው የምንችለው ዱቄቶች እነማን ናቸው ዘርዘር ባለ ሁኔታ ልግለጽላችሁ ለጠቅላላ ዕውቀት ብዬ ነው እና ዝርዝራቸውን አነብላችኋለሁ አንደኛ የተመጣጠነ በርበሬ ዱቄትን በቤታችን እናስፈጫለን ማለት ነው ሚጥሚጣን እንወቅጣለን ወይም እናስፈጫለን ማለት ነው የሽሮ ዱቄትን እናስፈጫለን ያጃ ወይም የአጥሚት ዱቄትን እናስፈጫለን የገንፎ ዱቄት የባቄላ ዱቄት የሽምብራ ዱቄት ለመጠጥ ያብሽ ዱቄትን ለወጥ መስሪያ ያብሽ ዱቄትን የህልበት ወይም እልበት ዱቄትን ህልበት እልበት ስለሚባል ነው እንጂ አንድ ነው የተለያዩ የቅባት እህሎች ዱቄትን ለምሳሌ ጎመን ዘር ስናፍጭ የመሳሰሉትን ብዙ ናቸው የተለያዩ የቅመማ ቅመም ዱቄቶችን ያሻሮና ብቅል ዱቄቶችን የመሳሰሉትን እናዘጋጃለን ቤታችን ውስጥ ሰርተን ነው ያን ሁሉ የምንጠቀመው ማለት ነው እና አሁን ዱቄቶችን ካወቅናቸው እነዚህን ዱቄቶች ለመስራት በመንኖርበት አካባቢ አለ ወይ እናገኛለን ወይ ካላችሁ በኋላ ስራችንን ወይም ስራችሁን ትጀምራላችሁ ማለት ነው የግድ እንደ ኢትዮጵያ ባይሆንም አሁን ለመመለስ እንዲነች እስቲ ያንዳንዱን በርበሬ ለማስፈጨት ምን ያስፈልጋል የሚለውን እናጠናለን በአካባቢያችሁ ያለውን የቅመም ሁኔታ ቀምሳችሁ ታጠናላችሁ የትኛውን ቅመም ብንጨምር ጥሩ ነው እንደ ሀገራችን አይነት ቅመም ካለ እሰየው ከሌለ ደግሞ የሚቀራረብ አለ ወይ ለበርበሬው ጥሩ የሚሆን አለ ወይ ብለን ማጥናት ያስፈልጋል ቅመሞችን ለማጥናት መቅመስ እና ማወቅ ያስፈልጋል እነዛን በርበሬው ካለ ቅመሞቹ የሀገራችን ካሉ ከሌሉም ደግሞ በአካባቢው ያሉትን ቅመሞች ጨምራችሁ ማስፈጨት መቻል ነው እንደ መመሪያ መጀመሪያ በርበሬ እንዴት ነው የሚዘጋጀው ሚጥሚጣ እንዴት ነው የሚዘጋጀው ለሚለው በቪዲዮ የተሰራ አለ ያንን ቪዲዮ አይቶ መጠኑን በርከት አድርጎ የምናስፈጭበት ወፍጮ ካለ አስፈጭተን መጠቀም እንችላለን ማለት ነው እንግዲህ በርበሬውም ሚጥሚጣውም በዛ መልኩ ማዘጋጀት ይቻላል የሽሮ ዱቄትም እንደዛው ነው አሁን የሽሮ ዱቄትን ለመስራት ከበድ ይላል በርበሬ እንኳን አለ አሁን ያለሁበት አካባቢ ሚጥሚጣም አለ ቅመሞችን ቅድም እንደነገርኳችሁ ነው የምታዘጋጁት እና በርከት አድርጋችሁ ማስፈጨት ትችላላችሁ ማለት ነው የሽሮ ዱቄትን ለማዘጋጀት እንግዲህ ምን ያስፈልጋል ነው መጀመሪያ ሽሮ የምንለው ምንና ምን ቅልቅል ነው እና ለሽሮ አገራችን የምናደርጋቸውን የእህል ዘሮች እነዛን ማወቅና የተከኩ መሆን አለባቸው ማለት ነው እስከነ ገለባቸው አስፈጭተንም አናቅም ላይናችንም አምሩንም እንጂ የእህል ገለባ መጥፎ አይደለም ለምግብነት ብናውል ማለት ነው እና እነዛ ክኮች ካሉ እነዛን ተጠቅመን ቅመም በአካባቢ ባለው ተጠቅመን ሰርተን ሽሮን መስራት እንችላለን ዋናው የሚያስቸግረው ምንድነው ሽሮ የሚሆን ነገር ምንድነው ነው ያጥሚት እህል የሚፈጨው ልናረጋቸው የምንችላቸው እህሎች እነማን ናቸው ነው እና እህሎቹን ለምሳሌ ያተርክክ አለ ለወጥ የምንጠቀምበት ያንን እኮ አንድ ጊዜ ነጭ ሽሮ አዘጋጃጅ ሰው ያፈጫጭ ሳሳያችሁ እኔ ሌላውን ለማስተማር አምጥቼ ያተር ሽሮ የለኝም ነበር
የአተር ክክ ለወጥ የምጠቀምበትን ቆላሁት። ምክንያቱም ሽሮ በሚዘጋጅበት ጊዜ አተሩ ምን ይሆናል፣ ሽምብራው ምን ይሆናል፣ የባቄላው ክክ ምን ይሆናል የሚለውን የሰራሁት ቪዲዮ ላይ ማየት ይቻላል። እናንተ ታውቁታላችሁ። በዛ መሰረት እንደ ሀገራችን ቀይር አድርጋችሁ መስራት ነው ማንኛውንም ነገር። አተሩን አሁን ፈጭቼ ሽሮ አድርጌዋለሁ፣ ቀላቅዬ አስፈጭቼዋለሁ ማለት ነው። በዛ መልኩ መጠቀም ትችላላችሁ። የአጃ ዱቄቱንም እንደዛው አጃው ጥሬው ካለ ባላችሁበት አካባቢ ልክ እንደኛ እንደ ሀገራችን አዘጋጅታችሁ ማስፈጨት ይቻላል ማለት ነው። የአጃው አጥሚት ወይም አጃ ብቻውን ከተለያዩ እህሎች ነው የሚሰራው የአጃ ዱቄት ማለት ነው። እነዛ ዱቄቶች ለምሳሌ 8 አይነት ቢሆኑ 10 አይነት ቢሆኑ 3 አይነት ቢሆኑ 4 አይነት ቢሆኑ 1 አይነት ቢሆኑ ለአጃ የምንጠቀምባቸውን እህሎች ካወቃችሁ በኋላ ባገኛችሁት ነገር ማዘጋጀት ትችላላችሁ። ይሄ ነው የግድ 8 ይሙላ 9 ይሙላ አይደለም። የገንፎ ዱቄትንም እንደዛው። አሁን የገንፎ ዱቄት ከገብስ ነው የምንሰራው፣ ከአጃ ነው የምንሰራው። ስለዚህ ገብስን እንዴት እናምጣው? ውጭ ሀገር ገብስ ለገንፎ ስናዘጋጅ ምንድነው የምናደርገው? አሁን ሀገራችን ፈተገም ብለን ነው። የተፈተገም ካለ እንደዛው ነው። ከባልትናም ካገኘን ማንኛውንም ዱቄት ከባልትና እንገዛለን። እና አሁን እኔ ያለሁበት ገብስ አለ። ገለባው የለቀቀ ወይም የተፈተገ የሚመስል ደረቅ ገብስ አለ። እኛ ፈትገን እርጥቡን አሳድረን ነው ጣዕሙ ቆንጆ እንዲሆን። እና የግድ ያንን ካላገኘን የገብስ ገንፎ አንሰራ ማለት አንችልም። ስለዚህ ያንን የገብስ እህል አምሰን እናስፈጫለን። ወይም ደግሞ የተፈተገ እንዲመስልና ያ ገብሱ ራስ ብሎ ሲቆላ ጣዕሙ ጥሩ ስለሆነ እንደዛ እንዲሆን ደረቅ ገብሱን ወይም ገለባ የለቀቀውን ገብስ በውሃ ነክረን አሳድረን ልክ እንደ ሀገራችን አምሰን ብናስፈጨው ምን ይሆናል ብዬ ነው ማስበው። ይሄንን እስቲ ለኔም ለናንተም ለሙከራ ተዋዋለሁኝ። በአጠቃላይ ምንድነው በመንኖርበት አካባቢ የምናገኘው በሙሉ እንደ ኢትዮጵያ አስመስለን ሰርተን መጠቀም እንችላለን። ዋናው ግብአቶቹ የመገኘታቸው ጉዳይ ነው። እና በትንሽ ነገር እንደ ሀገራችን አይሆንም ብለን መተው አንችልም። ዱቄት ካለ ቅመም የተፈጨ ነው እንደ ሀገራችን አይሆንም ብለን ልንተው አንችልም። እና በዛ መልኩ መጠቀም ይቻላል። የባቄላ ዱቄትም እንደዛ ነው። የባቄላ ዱቄት ካለ ክኩን ማስፈጨት ይቻላል። የሽምብራ ዱቄት ያው ሽምብራውም ካለ ማስፈጨት እንችላለን። ከሌለ ደግሞ ምንም ማድረግ አንችልም ማለት ነው። አሁን ዱቄት በዱቄትስ ቢሆን ለምሳሌ ሽሮ አሁን ክኩ ተቆልቶ ነው። ባቄላው ክኩ ተቆልቶ ነው። እና ሳይቆላ የባቄላ ዱቄቱን በጥሬው ብናገኝስ ሳይታመስ፣ የሽምብራውንስ በጥሬው ብናገኝ፣ የገብሱንስ በጥሬው ብናገኝ ለምሳሌ እንጀራ ላይ እየጨመርን እንጋግራለን። እና ምን እናደርገው? የገንፎ እህሎች የገንፎ እህልን ስናዘጋጅ ገብስ እንደገና ደግሞ አጃ መጨመራለሁ ብያቸዋለሁ። እነዚህ በዱቄት ከተገኙ ጥሬዎቹ ከሌሉ እናምሳቸዋለን። ምክንያቱም መፈተግ ባንችል መቁላት ባንችል በመቁላት ጥሬውን በመቁላት ፋንታ ዱቄቱን ብንቆላውስ ብናምሰውስ የሚታመሱ ነገሮች ሁሉ እኛ እዚህ አምሰን ዱቄቱን ብንጠቀምበት በዛ መልኩ መተካት እንችላለን ማለት ነው። የአጃውን ዱቄት አምሰን የገብሱን አምሰን ሌሎችንም የሚታመሱትን አምሰን በዱቄት ካገኘናቸው መጠቀም እንችላለን ከማጣት ማለት ነው። የሚያስፈልጉትን ለማጣፈጫ ልንጨምር እንችላለን እንዲጣፍጠን በዛ መልኩ መተካት ይቻላል። እና ይሄንን ነው የምመክራችሁ። ሌላው እንግዲህ በተቻለ መጠን ብቻ መሞከር ነው። ማንኛውንም ነገር መሞከር ያስፈልጋል። ከተሞከረ ብዙ ነገር ልንሰራ ብዙ ልናሻሽል እንችላለን። ይሄንን ነው የምላችሁ ተመልካቾቼ። የዛሬውን ጥያቄና መልስ ጨርሻለሁ።
በሌላ ጊዜ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ።